ከወንድሜ ወይድ ጋር ይታጫዋል። ምራፍ 12 ካንድ እስከ 4 ያለውን ነበር አይተን ያቆብ ነው። ዛሬ ምናልባት እንደው እንደ ርዕስ መያዝ መፈልጉ ሰዎች ካላችሁ ያው ተመሳሳይ ነው ሐሳቡ በዛው የሚቀጥል ነው ግን መከራችንን እንዴት እንመልከት ማለት ትችላላችሁ። እንግዲህ በጣም መጽሐፍ ስናጠና ወደ ኋላ መለስ ይያልኩኝ አንዳንድ ተደጋጋሚ ሐሳቦችን አነሳለሁ ምክንያቱም መጽሐፍ ቅዱስ አንዱ ከኛም የሚጠብቀው ነገር መጽሐፉ ሚለውን ማለት ነው። በጣም ታማኝ በብዙ ነገር ሰው ታማኝ መሆን ያለበት ግን መጽሐፉን በትክክል እንደማለት መታመን የሚገባን በሌላ ቦታ የለም። እዚህ ላይ በጣም ሲሪየስ መሆን አለብንና እንግዲህ እንደምታቁት በተለይ ምራፍ 10 ጀምሮ አንድ ሐሳብ ይዘን መተናል። ያ ሐሳብ ምንድነው? በመከራ ውስጥ ማለፋቸውን ይያለፉ እንደሆነ አይተናል። ምራፍ 10 እስቲ አውጡና ቁጥር 33 ላይ ምን እንዳላቸው እንመልከት። ምራፍ 10 ቁጥር 33 ላይ ቁጥር 32 ልጀምር። ብርሃን ከበረላላችሁ በኋላ በመከራ ውስጥ በብርቱ ተጋድሎ ጸንታችሁ የቆማችሁበትን የቀድሞውን ዘመን አስቡ ይልና እንዴት እንዳለፉ ይነግራቸዋል። አንዳንድ ጊዜ በአደባባይ ለስድብ ለስደት ተጋልጣችሁ ነበር። ሌላ ጊዜ ደግሞ እንደዚህ ያለ መከራ ከደረሰባቸው ሰዎች ጋር አብራችሁን መከራን ተቀብላችኋል። እናንተ ራሳችሁ የተቻለና ለዘውትር የሚኖር ሀብት ያላችሁ መሆናችሁን ስለምታውቁ ለታሰሩት ራራችሁ ንብረታችሁ ሲዘረፍ በደስታ ተቀበላችሁ ብሏቸው ነበር። እና እነኚህ ሰዎች በጣም ከባድ የሆነ መከራ የሚያልፉ ሰዎች ናቸው። በዚህ ዘመን እኛ እንደምናልፈው ምናልባት ደግሞ ከዛ የበለጠ በጣም የባሰ ምናልባት ቤታቸውን፣ ልጆቻቸውን፣ ሚስቶቻቸውን፣ ባሎቻቸውን፣ ቢዝነሳቸውን፣ ቤታቸውን ሁሉ የሚያጡበት ምናልባት በአደባባይ ራቁታቸውን እያቆሙ ለአውሬ የሚበሉበት በጣም ከባድ ሲዝን ነበር። በድብቅ በስውርም በግልጥም በስደት ውስጥ ነበሩ የነበሩት እነኚህ ሰዎች። እና መከራ በጣም መጥፎ ነገር ነው ወገኖች ወይ። መከራ ሲመጣ በሕይወታችን እግዚአብሔርን ያልተረዳን ሲመስለን፣ የጣለን ሲመስለን፣ የተወን ሲመስለን፣ ሊያደርግ እየቻለ ያላደረገው ፕሮቴክት ሊያደርገን እየቻለ ፕሮቴክት ሳያደርገን ሲቀር፣ ሊባርከን ይችላል ብለን በምናስበው አቅጣጫ ሳይባርከን ሲቀር፣ ቤታችንን ይታደጋል ስንል ቤታቸው ሲቃጠል፣ በዛ ዘመን ማለት ነው እንግዲህ ሲቃጠል፣ እግዚአብሔር አለን አዳኝ ነው ብለው ሳይድኑ አንበሳ ሲበላቸው፣ ያ የሚናገሩት የስሙ ኃይል በኢየሱስም ብለው አንበሳ አልሄድ ሲል፣ በጣም ያስፈራል። በጣም ከባድ ነው። ሰው ያመነውን ይጠራጠራል። መጀመሪያ የተቀበለውን ማዳን ራሱ ጥያቄ ውስጥ ይከታል። ሪል ነው ግን ያገኘሁት መዳን እውነት ነው? መጀመሪያ የተቀበልኩት ነገር ትክክለኛ ነው ይላል። ለምን አላዳነኝም ታዲያ ጌታ? ለምን ታዲያ እሱን አግኝቼ ለምን አልፈወሰኝም? ለምን ታዲያ ነገሬ ሁሉ በጎ አልሆነም? ለምን እስቲ ልታገላለሁ? በእንዲህ አይነት በጣም ያስፈራ ሁኔታ ውስጥ ነበሩ። የሚያልፉበትን ነገር አሳይቻቸዋለሁ ባለፈው። እንደውም ቁጥር 36 ላይ ምዕራፍ 10 ላይ እንዲህ ብለን ነበር ያየ ነው። የተስፋውን ቃል እንድትወርሱ በመከራችሁ ውስጥ ጸንታችሁ መቆም ይገባችኋል ብሎ አስጠንቅቋቸው ነበር። መከራ ውስጥ ጸንታችሁ መቆም ይገባችኋል፣ የተስፋውን ቃል እንድትወርሱ ምሯቸው ነበረ። ምዕራፍ 11 ደግሞ ስመጡ የተስፋውን ቃል በእምነታቸውና በጽናት የወረሱትን ሰዎች ምሳሌ አድርጎ አቀረበላቸው። በጽናትና በእምነት የተስፋውን ቃል የወረሱትን ተመልከቱ ብሎ እንደ ምሳሌ ሲሰጣቸው አይተናል። ምዕራፍ 12 ሲመጣ ቁጥር 1 ላይ እነዚህን የመሰሉ ምስክሮች እንደ ደመና በዙሪያችን ካሉልን እኛ ደግሞ ሸክምን ቶሎ የሚከበንን ነገር ሁሉ አራግፈን ከፊታችን ያለውን ሩጫ እንፈጽም እንሩጥ ብሎ ሲነግራቸው እንመለከታለን። ስለዚህ ምሳሌ ይሰጣቸዋል። ማንን? ኢየሱስን። አያችሁ፣ ሰው ክርስቲያን ለምንድን ነው የምፈተነው? ለምንድን ነው በመከራ ማልፈው? ለምንድን ነው አንዳንድ ነገሮች በሕይወት የሚመጡብኝ ብሎ ሊታገል አይገባው? የእምነታችን ጀማሪ ተፈትኗል። የእምነታችን ጀማሪ በመከራ ውስጥ አልፏል፣ በጭንቅ ውስጥ አልፏል። በዛ አይነት ነገር አጣብቀኝ ውስጥ ነው ያለፈው ጌታ ኢየሱስ ክርስቶስ ራሱ። ስለዚህ በነፍሳችሁ ዝላችሁ እንዳትደክሙ ከኃጢአተኞች በደረሰበት እንዲህ ባለ መቃወም የጸናውን አስቡ። በመከራ ውስጥ ስትሆኑ እግዚአብሔርን በትክክል መረዳት ሲያቅታችሁ፣ ኢሜጁ ሲጠፋባችሁ፣ በእውነት እሱ ፍቅር ነው? በእውነት እሱ ሩሩ ነው? በእውነት ቸር ነው? ሪል ነው ግን እሱ? ለእኔ ግን ይራራል? ለእኔ ትክክል ነው? ለከሊንዳ እንደሚያየው ነው እኔንም የሚያየው? ምንልባቸው ዘመኖች አሉ። እኔ ብዬ ስለማቅ ነው ምነግራችሁ። ለምን እግዚአብሔር ለምን ይሄን ያደርጋል? ለምን የምንወዳቸውን ሰዎች ይወስድብናል? ለምን እኛ ራሳችን ሰፈር እናደርጋለን? በመከራ ውስጥ ለምን እናልፋለን? ለምን ሊሰጠን የሚገባውን ነገር አይሰጠንም?
አንዳንድ ጊዜ በመግብ ማጣት ውስጥ ሰዎች ያልፋሉ፣ በችግር ውስጥ ያልፋሉ፣ በመታረዝ ውስጥ ያልፋሉ፣ በጦርነት ውስጥ ያልፋሉ፣ በረሃብ ውስጥ ያልፋሉ። ክርስቲያን ሆነው ለምን እነኚህ ሰዎች እንዲያነ ጥያቄ ውስጥ ነበሩ? ዛሬ በጣም ትልቅ መልስ ነው ሰጥቻችሁ ምን ወጣ። በጣም ቃሉ ማለት ነው ይሰጣል። በጣም ትልቅ መልስ። የሚገርማችሁ ነገር ክርስቲያን ይሄን ካልገባው በጣም ከባድ ነው። ለሰይጣን ለመውጊያ ለመወጋት በጣም ቅርብ ነው የሚሆነው። ምክንያቱም በህይወታችን ሁሉ ጊዜ ስንኖር የሚገጥሙን ነገሮች ስላሉ ሰይጣን ሁሉ ጊዜ ይሄ መጣው ለዚህ ነው ይሄ ነው እያለ ሲያሰቃየን እንዳይኖር ይሄ ትልቅ መልስ ሲሰጣቸው ታያላችሁ። የዕብራውያን ሰዎች ከደረሰባቸው መከራ የተነሳ ምን እንደሆኑ ታውቃላችሁ? ማፈግፈግ ጀምረዋል ብለናል። ላስት ታይም ስናይ ወደ ኋላ አንዳንዶቹ ደግሞ ወደ መካድ ሁሉ መጥተዋል። ለምን ይሄ ሁሉ መከራ ውስጥ ከመገባ አልተውም እንዴ ክርስትናዬን ብሎ የተውሉ አሉ። እንዳይዋረዱ በአደባባይ ከመዋረድ በሰው ፊት ይቅርብኝ ክርስትና ብለው የተመለሱ ሁሉ ሰዎች ነበሩ። ተው፣ አንድ ጊዜ የእውነትን እውቀት ከተቀበልን በኋላ ወደ ኋላ መመለስ ዋጋ ያስከፍላል። አንድ ጌታን ካገኛችሁ በኋላ ያገኛችሁትን እውነት ይዛችሁ ግድ የለም ቀጥሉ። ባይገባችሁም ቀጥሉ። በመከራ ውስጥ ብትሆኑ ቀጥሉ። እግዚአብሔር እንኳን በትክክል ባትረዱት ቀጥሉ። እግዚአብሔር የጠመዳችሁ ቢመስላችሁ ቀጥሉ። እውነቴን ነው የምላችሁ። እንደዚህ አይነት ስሜት ስለሚሰማን አንዳንድ እየተበቀለኝ ነው ብሎኛል አንድ ሰው አንድ ጊዜ። በጣም በመከራ ጌታ እየተበቀለኝ ነው፣ እግዚአብሔር እየተበቀለን ሲመስለን ይሄ ስሜት ይመጣል። እውነት ነው፣ ጀኒውን ስሜት ነው ይሄ። ግን ግድ የላችሁን ቀጥሉ፣ በርቱ። አባቶቻችን እንዲህ ነው፣ እናቶቻችን እንዲህ ነው የቀጠሉት ሲላቸው ታያላችሁ። ምዕራፍ 12 እስካሁን ካላቸው በኋላ ቁጥር 5 ጀምሮ አብረን አንብብ እስቲ እስከ 13 ቁጥር 4 ጀምሮ። ከኃጢአት ጋር ስትታገሉ ገና ደማችሁን እስከ ማፍሰስ ድረስ አልተቃወማችሁ። ልጆች እንደመሆናችሁ እንደዚህ በማለት የተናገራችሁን ማበረታቻ ቃልም ረስታችኋል። ልጄ ሆይ የጌታን ቅጣት አታቃልል፣ በሚገስጽ ጊዜ ተስፋ አትቁረጥ። ምክንያቱም ጌታ የሚወደውን ይገስጻል፣ እንደ ልጅ የሚቀበለውንም ይቀጣል። እግዚአብሔር እንደ ልጆች ይዟችኋልና የተግሣጽን ምክር ታገሱ። ለመሆኑ አባቱ የማይቀጣው ልጅ ማን ነው? ልጆች ሁሉ በሚቀጡበት ቅጣት ተካፋይ ካልሆናችሁ ዲቃሎች እንጂ ልጆች አይደላችሁ። ከዚህም በላይ እኛ ሁላችን የሚቀጡን ምድራዊ አባቶች ነበሩን፣ እናከብራቸው ነበር። ታዲያ ለመናፍስት አባት እንዴት አብልጠን በመገዛት በሕይወት አንኖርም? አባቶቻችን መልካም መስሎ እንደታያቸው ለጥቂት ጊዜ ይቀጡን ነበር። እግዚአብሔር ግን የቅድስናው ተካፋዮች እንድንሆን ለእኛ ጥቅም ሲል ይቀጣናል። ቅጣት ሁሉ በወቅቱ ደስ በወቅቱ የሚያሰኝ የሚያሳዝን እንጂ ደስ የሚያሰኝ አይመስልም። ነገር ግን ለለመዱ ሰዎች የጽድቅና የሰላም ፍሬ ያስገኝላችኋል። ስለዚህ የዛለውን ክንዳችሁንና የደከመውን ጉልበታችሁን አበርቱ። አንካሳው እንዲፈወስ እንጂ የባሰውኑ እንዳያነክስ ለእግራችሁ ቀና መንገድ አበጁ ይላል። እንግዲህ እየተፍረከረኩ ነው፣ እየተመለሱ ነው፣ እየዛሉ ነው የዕብራውያን ሰዎች። ለምን መከራ ወደሚል መጥተዋል። ለምንድን ነው ሁሉን የሚችል አምላክ እግዚአብሔር በቀላሉ እፍ ብሎ የሆነች ነገር ማድረግ የሚችል እግዚአብሔር ለምን እንሰቃያል? ለምን ንብረታችን ይወሰዳል? ለምን ልጆቻችን እናጣል? ለምን ቤት ትዳራችን እናጣል? ለምን በአደባባይ ራቁታችን ለምን ነው የምንዋረደው? የጌታ መሆን ክብር አይደል እንዴ? መክበር አይደል እንዴ? የጌታ መሆን መውጣት አይደል እንዴ? ወደ ላይ መውረድ ነው እንዴ? የጌታ መሆን የሚሉበት በጣም ከባድ ሲዝን ውስጥ ገብተው ነበር። ስለዚህ የሚነግራቸው ነገር ስለ መከራ ትክክለኛ አመለካከት ያዙ ነው። ዛሬ የምታዩት ነገር ትክክለኛ አመለካከት ያስፈልገዋል። ስለ መከራ ትክክለኛ አመለካከት ሊኖረን ይገባል ክርስቲያኖች። ሳይኖረን ሲቀር ሁለት የተዛባ ጽንፍ እንይዛለን። አንዳንዶቹ መከራ የሚባል በክርስትና ውስጥ የለም፣ መከራ ካለብህ ፌዝ የለህም፣ እምነት የለህም ይሉናል። ግን ከዚህ በፊት ያየናቸው የእምነት አባቶች ምዕራፍ 11 ላይ ፌዝ ይዘው መከራ ሲያልፉ ታያላችሁ። እና አብርሃም መከራ ነው ያለፉት፣ ተዋግተው በመከራ ውስጥ ነው ያለፉት፣ በመጠበቅ መከራ ውስጥ ነው ያለፉት። ብዙ ነገር ነው የምትመለከቱ። ሌሎቹም የተጋደሉ እንደውም ከታች ያሉት ደግሞ አንዳንዶቹ የሚበልጠውን ማዳን መዳን ለማግኘት የሚላቸው ደግሞ የበሬን የፍየል ቆዳ ሌጦ ለብሰው ሲዞሩ በምድረ በዳ በበረሃ ሲንከራተቱ ዓለም አልተገባቸውም ሪጀክት ሲደረጉ ነው የምትመለከቱት። ክርስትና ውስጥ መከራ የለም የሚባል አስተምሮ ትክክል አይደለም። በእርግጥ መከራ የለም የሚሉ ሰዎች በመከራ ውስጥ ነው ራሳቸው የሚያልፉት። ዲናይ ካላደረግን በስተቀር አለ። በምድር ሳላችሁ መከራ አለባችሁ ብሎ ነው ጌታ ሄደው። በምድር ሳላችሁ መከራ የሌለበት ዓለም አለ። እንደውም ታውቃላችሁ በሰማይ በእነኚህ ማን ናቸው ሲል በራእይ መጽሐፍ ላይ ከታላቁ መከራ የመጡ ናቸው ነው የተባለው። ምድር ራሷ መከራ ነች። ራሷ በምድር በመኖር መከራ እንዳለ ማመን አለብን መጀመሪያ። ስለዚህ ይህንን ዲናይ እንድናደርግ አይደለም የሚፈለገው፣ ግን የሚመጣው መከራ በህይወታችን የሚገጥመን ነገር ውስጥ ግን አብረን እንዴት እንኑር? እንዴት ነው ጸንተን አሸንፈን መኖር የምንችለው? የድል ኑሮ መኖር የምንችለው? በእምነት መኖር የምንችለው? ነገሩ በላይ ሆነን የምንችለው እንዴት ነው መልሱ።
እንጂ አንዳንድ ጊዜ ሰዎች በመከራ ሲያልፉ ርጉማን እንደሆኑ ችግር እንዳለባቸው እግዚአብሔር እንደተቆጣቸው ተደርጎ ይታያል። በጣም የተሳሳተ አመለካከት። ናልባት እንደውም በብዙ ወደ ኋላ አይታችሁ ካያችሁ በነዮ መጻፍ ካያችሁ እግዚአብሔር የተወራረደባቸው ናቸው በመከራ ሲያልፉ መጣው። ኢዮብ እንደታገሰ ሰምቷቸዋል። እግዚአብሔርም እንደባረከው አይታቸዋል የተባለው እነ ኢዮብ ሚስቶቻቸው ልጁን ሚስቱን ሁሉ አጥቶ ነበር። ስደብ ጌታን እስከምትለው ድረስ መከራ ውስጥ አልፎ ነበር። መጨረሻ ላይ እግዚአብሔር መልሱን ይዞ ሲመጣ ኢዮብ በርግጥ እኔ ጻድቅ ነበርኩ ለምን ይደርስብኛል ቢልም አይደለም ጻድቅ አይደለም አንተ ውስጥ ኢንቴንሽን ጻድቅ አይደለም ብሎታል። የተቀጣው ግን ስለ ጽድቁና ስለ ኃጢአቱ አይደለም የተቀጣው እግዚአብሔር ተወራርዶበት እንደሆነ አይተናል። ስለዚህ መከራ ሰዎች ርጉም ስለሆኑ እግዚአብሔር ስለተቆጣባቸው የሚመጣ ብቻ አይደለም። በመጽሐፍ ላይ ምንመለከተው በተለይ በያዕቆብ መጽሐፍ ላይ ያዕቆብን ሙሉ ስንማር ታስተውሳላችሁ መከራ ሰዎች በራሳቸው ሊያመጡ ይችላሉ ብለን አይተናል። ልክ ነው። አንዳንድ ጊዜ ሳናቀው እንደዛ ሆኛ ቃለው በህይወቴ ውስጥ በአንዳንዴ ባለማስተዋል ሄጄ አንዳንዴ በተናገርኩት አንዳንዴ ባሰብኩት በብዙ አቅጣጫ በስራዬ ቦታ በቤቴ በኑሮ በትኛውም አቅጣጫ በአገልግሎቴም ጭምር አምጥቼ አቃለው ወደ ራሴ ስቤ ግን እነኚህ ሰዎች ግን እየነገራቸው ያለው በራሳቸው ያመጡት መከራ አይደለም። አንዳንዴ በራሳችን ባላመጣ ነው ነገር መከራ ውስጥ ችግር ውስጥ እናልፋለን ሰልፍ ውስጥ እናልፋለን። ይህን ልንገነዘብ ይገባል። እና እግዚአብሔር ጠምዶን ነው ወይ ነው እንግዲህ ይሄ በጣም እንመልሰዋለን። እንግዲህ እዚህ ጋር አንድ የሚያነሳው በጣም ትልቅ ሀሳብ ቅጣት የሚል ሀሳብ ነው። ካያችሁት እግዚአብሔር የሚቀጣው ልጅ የሚቀጣው የሚገስጽህ ጊዜ ዝም አትበል፣ ተስፋ አትቁረጥ፣ የጌታን ቅጣት አታቃልል እያለ ስለ ቅጣት በጣም ደጋግሞ በዚህ ክፍል ሲያወራ ታያላችሁ። እንግዲህ ቅጣት የሚለው ይሄ ሰዎች ላደረጉት ነገር እግዚአብሔር የሚመልሰውን ምላሽ ለማለት አይደለም። እንደውም ቀጥተኛ የተጻፈበትን ትርጉም ካየነው ፔዲያ ሚል የግሪክ ቃል ሲይዝ ቋንቋው ማስተካከል፣ ማረም፣ ልክ ይሄ የልጅ ትሬኒንግ ቻይልድ ትሬኒንግ የምንለው ነው። ልጆችን ማሰልጠን ከትንሽነት ወደ ማቹሪቲ እንዲመጡ ሕፃን ልጅ ትልቅ ሰው እንዲሆን የገባው እንዲሆን ማቹር የሆኑ ውሳኔዎችን እንዲወስን ትሬን የምናረግበትን መንገድ ነው እንደው መቅጣት የሚለው እንጂ ይሄ የእግዚአብሔር ንዴት አይደለም። ቁጣ እግዚአብሔር ሲናደድ አይደለም። አንዳንድ ጊዜ እንደዚህ ይመስለኝ ቁጣ ሲባል እግዚአብሔር ብስጭት ሲል ሲናደድ ይመስል እግዚአብሔር አይናደድም። እግዚአብሔር ነገሩ ተበሳጭቶ የሚያደርገው ነገር በዘመናት አታዩ። እግዚአብሔር ዘንድ ብስጭትም የለም። እውነቱን ካልን ፐርፐዝሊ ግን እግዚአብሔር በሰው ህይወቱ ላይ ማቹር እንድናደርግን የሚያመጣቸው ነገሮች አሉ። ማቹር ለማድረግ እኛን ከአንድ ስቴፕ ወደ ሌላ ስቴፕ እንድንሻገር ከልጅነት አስተሳሰብ ወደ አዋቂነት። በእርግጥ ነው እንዲህ ብዬ ጠየቁኝ የዕብራውያን ጸሐፊ የዕብራውያን ክርስቲያኖች ይሄ ያስፈልጋቸው ነበር ወይ ብዬ አሰብኩኝ። ለእነሱማ በጣም ያስፈልግ ነበረ። ወደ ምዕራፍ አምስት ሄዳችሁ ታስታውሳላችሁ። የምናገረው ብዙ ነገር ነበረኝ፣ ነገር ግን እናንተ ይህን ሁሉ ልትሸከመው አትችሉም፣ ጆሮዋችሁ ዝለዋል እያለ ሲነግራቸው ታያላችሁ። በጊዜው አሁን ባለው ጊዜ አስተማሪዎች መሆን ሲገባችሁ እስካሁን ድረስ ገና የምትጋቱት ወተት ነው ብሏቸዋል። እነኚህ ሰዎች ገና አላደጉም። በመከራ ውስጥ የሚያልፉበት ትክክለኛ ምክንያት አለ ማለት ነው። እግዚአብሔር እያሳለፋቸው ያለ ትክክለኛ ምክንያት አለ። ማቹር እንዲያደርጉ ፈልጓል። እግዚአብሔር ማቹር እንዲያደርጉ እግዚአብሔር ፈልጓል። ስለዚህ ትሬን ያደርጋል። እግዚአብሔር ትሬን ያደርጋል። በሆነ ነገር ውስጥ እያሳለፈ ከልጅነት አስተሳሰብ ወደ አዋቂነት አስተሳሰብ እንድናድግ እግዚአብሔር እንደሚያደርግ በዚህ ክፍል ላይ ይነግረናል ማለት ነው። አንዳንዴ መከራ ያስተምራሉ ይላሉ። አንዳንድ ሰዎች እንደዛ ሲሉ ሰምቻለሁ። እግዚአብሔር ልጁን በመከራ አያስተምርም ይላሉ። ተውት፣ ሌላ ቀርቶ ሩቅ አትሂዱ። እንኳን እኛን አይደለም ዕብራውያን ምዕራፍ 5 ቁጥር 8 ላይ ስለ ኢየሱስ ክርስቶስ እንኳን ሲናገር ከመጣበት ካለፈበት መከራ የተነሳ መታዘዝን ተማረ ይለናል። ተውት፣ ሩቅ አትሂዱ። ምክንያቱም በህይወታችን የሚመጡ እግዚአብሔር ፐርፐዝሊ ሲያልፍ የሚጠቀምባቸው ሲቹዌሽኖችን እሱ እንኳን ባያመጣ የመጡትን ሲቹዌሽኖች ግን እኛን ለማሳደግ አድርጎ ይጠቀምበታል። ለማሳደግ ማቹር ለማድረግ አድርጎ እግዚአብሔር ሲጠቀምበት ታያላችሁ። ስለዚህ ከየት ወዴት እንደሚሄድ ታውቃላችሁ። ጥቅሱን የሚጠቅሰው ቁጥር 5 ላይ የጌታን ምን ይላል? የጌታን ቅጣት አታቃልል፣ በሚገሰጽህ ጊዜ ተስፋ አትቁረጥ። ምክንያቱም ጌታ ወይ አባት ይለዋል በሌላ ትርጉም፣ የሚወደውን ይገስጻል፣ እንደ ልጅ የሚቀበለውን ይቀጣል ይላል። ከየት የመሰደ ይመስላችኋል? ይህን ቃል ከየት ነው ይሄ ክፍል ትዝ የሚላችሁ? የት አካባቢ ነው? ሌላ ገምቱ። ምሳሌ እንትን አይላችሁ? ይች ቃል ከምሳሌ መጽሐፍ ላይ ይሄን ክፍል ሲወስድ ታያላችሁ። ለምንድን ነው ብዬ አሰብኩኝ። እንግዲህ የምሳሌ መጽሐፍ አይታቸው ልጄ ሆይ እንዲበል ጠቢብ ሁን የሚል ነገር ነው። እና አንዳንድ ሰዎች የምሳሌ መጽሐፍ የተጻፈው ዳዊት ለሰለሞን ነው ብለው ይላሉ የተናገረው፣ ወይ ደግሞ አንዳንዶች ደግሞ ሰለሞን ለልጁ ነው ሁሉ ብሎ የሚናገሩ ሰዎች አሉ። በአጭር ቃል አባት ለልጁ የመከረው ምክር ነው። እና ምንድን ነው የመከረው ምክር? ምንድን ነው አባት ለልጁ የመከረው ምክር? አታቃል ምንን? ቅጣትን።
ይሄ በጣም ሊገባን ይገባል። አታቃልል የጌታን በሚገስጽ ጊዜ ቀለል አታድርግ ይላል። እነዚህ አይነት ሰዎች ይሉ እነኚ ሰዎች መከራ ውስጥ ነው ያለፈው ያሉት። ቤታቸው ተዘርፏል፣ ራቁታቸውን ሸም ተደርገዋል፣ በአደባባይ ላይ ብዙ ነገራቸው ሁሉ ዛርገዋል። ግን ምን አይነት ባህሪ ያላቸው ስቲል የሚያልፍባቸው ነገር ያቃልላሉ። ገቷቸዋል። ማቃለል ማለት እነሱ እኮ የሆነ ነገር ይሆን እየተደረገ እየተመታ በቃ ምንም እንዳልሆነ ይቆጥሩዎች አሉ። አይታቸዋል ነው ይላሉ። አሁን የኔ ልጅ እንደዛ ተላለች እና እዚህ ኑ ናምበይ ኦኬ ለምን ድረኝ ያረጋችሁ ምናምን ስል እንደዚህ አርጋ አንተ ታይም አውት ግባ ካልኩኝ ምንም ደም ምን አይነት አስተሳሰብ ነው? ማስገባት ምንም አልሆንኩም። ገብቷቸዋል። አንዳንድ ሰው የሚመጣን ነገር ሲሪየስ አይወስድም። ገብቷቸዋል። አንዳንድ በህይወታችን ተማር ሲለን እግዚአብሔር በትንሽ ነገር እንማራለን። ትንሽ ነገር እኔ ከወንድሜ ፓስተር ቢኒ የወሰድኩት አንድ ኳሊቲ አለ። ሁላችንም የተለያየ መንፈሳዊ ደረጃና ሌቭል ኳሊቲ አለን። ከሱ የወሰድኩት በጣም የሚገርመኝ ኳሊቲ ባስ ካመለጠው በፊት በማይነዳበት ጊዜ ባስ ካመለጠው ሜቢ እግዚአብሔር ፈቅዶ ነው ብሎ ነው የሚያስበው። ፎኑ ከጠፋ አሁንም ነው ምናገራችሁ፣ ስልኩማ ከጠፋ በቃ ምን ሊያስተምረኝ ነው የሚለው። ጋያችሁ አንዳንድ ነገር በህይወታችን ሲሆን እኮ ምንም አይመስለንም። ገብቷችኋል። ምንም አይመስለንም። የሆነ ነገር ይመጣል፣ ምንም አይመስለንም። ይጨምራል፣ ምንም እየከበደ ሁሉ ሲመጣ ቋንቋ አይመስለንም። እግዚአብሔር እየተናገረ ሁሉ አይመስለንም። ዝም ብሎ በቃ ምንም ኖርማል፣ እንደ ድሮ ለመኖር እንሞክራለን። እንድንጸል ይፈልጉ እግዚአብሔር የሆነ ነገሮችን ሲዘጋጋ ከመጸለይ ይልቅ እንደ በለዓም መንገድ እንቀይራለን። እግዚአብሔር አንዳንድ ጊዜ ነገሮችን የሚያደርገው እኛን ወደሚፈልገው አቅጣጫ ለመውሰድ ነው። በለዓም ግን አህያ ስትናገር እንኳን ለምን ተናገረች ብሎ አላለም። እንዴት አንቺ አትሄጂም እያለ ይደበድባል። አህያ ተናገረ እንኳን ብሎ አልቆመም። ለምን? ውስጡ ያለ ፈቃድ አለ። እግዚአብሔር ደግሞ በመካከል ሰይፍ ይዞ መጣ። መልአክ ላከበት፣ ተመለስ፣ በፈለገው አቅጣጫ ያለ ሂድ ሲለው ታያላችሁ። አታቃል። ምንን? የጌታን ቅጣት አታቃል። ቀለል አድርጋት ውሰድ። እግዚአብሔር ለመናገር ሲፈልግ በሆነ ነገር ውስጥ ያሳልፋል። እና ምንድን ነው ሊለኝ የፈለገው ማለት አለብን። ክርስቲያኖች ምንድን ነው ሊለኝ የፈለገው ብለን ማሰብ አለብን። እንደውም ምዕራፍ 5 ቁጥር 11 ላይ ስለ እርሱ የምንናገረው ይላቸዋል። ቅድም ወደ ኋላ ስትሄዱ ብዙ ነገር ነበረን፣ ጆሮቻችሁ ስለፈዘዙ በቃል ልንተረጉሞ ጭንቅ ነው። ከጊዜ የተነሳ አስተማሪዎች ልትሆኑ ሲገባችሁ፣ አንድ ሰው ስለ እግዚአብሔር ቃላት የመጀመሪያ ያለውን የሕፃንነት ትምህርት እንዲያስተምራችሁ ገና ያስፈልጋችኋል። ገና የሚያስፈልጋችሁ ወተት ነው ይላቸዋል። ወደሚፈለገው ማቹሪቲ ያልመጡ ምን ሰዎች በምን ውስጥ ግን እያለፉ ነው? ይሄን ሁሉ ቅድም ያልኳችሁ እያለፈባቸው፣ እንዴት ሰው በዚህ ሁሉ ውስጥ እያለፈ ወደ ማቹሪቲ አይመጣም? እንዴት መከራ የሆነ ነገር ስቴፕ አንድ ስቴፕ ወደ ላይ አያደርሰንም? አታቃል ይላቸዋል። ቀጥሎ ደግሞ በሚገስጽ ጊዜ አትዛል አይደለ? ሁለተኛው እንደዛ አይደለ? እንደውም በሌላ ትርጉም ላይ ፌንት አታርግሉ ይላል። ምክንያቱም አንዳንድ ሰው ገና ዱላ ስታነሱ የሚወርቅ ሰው አለ። በጣም ይፈሩአሉ፣ ይኸው ቅጣትን በጣም ይፈሩአሉ። ቁጣን ሁሉ የሚፈሩ ሰዎች አሉ። ገና አንድ ጓደኛዬ ልጁ ናይስቲ ካላት ጠብ ጠብ ይላል። ምዋ ምንም እኮ አያደርግም ዝም ብላ እና አንዳንድ ሰዎች ቅጣትን በጣም አክብደው ነው ይፈራሉ። በጣም በምንም ነገር ውስጥ ማለፍ አይፈልጉም። ያ ነገር ማቹር ያደርጋቸው አያደርጋቸው ግዴላቸውም። እግዚአብሔር ሆይ እኔ በምን ውስጥ ማለፍ አልፈልግም፣ ካሳለፈ ወዮል እያሉ ነው የሚኖሩ። በጣም አደገኛ ነው። እግዚአብሔር ይህን ካመጣብኝ ተዋለሁ ብላኝ ታውቃለች። እኔ ድሮ ኢትዮጵያ ሆኜ እንደት በጣም ከባድ፣ ምክንያቱም መከራ ስለሚያስፈራ አንዳንድ ሰዎች ይዝላሉ ቶሎ። የዕብራውያን ሰዎች እንደሆኑት ወደኋላ ለመመለስ ይፈልጋሉ። አንዳንድ ሰዎች መከራ በጣም ሲበዛባቸው ወደኋላ መመለስ፣ ይቅርብኝ ጌታ የሚሉ ሰዎች አሉ። ምክንያቱም መከራ በራሱ ጫና ስላለው በቃ ከዚህ ሁሉ እንድገላገል ምን ሚንስ ልፍጠር ይላሉ ሰዎች። እና በሚገስጽ ጊዜ አትድከም፣ ፌንት አታርግ፣ አትዛል። ምክንያቱም ሲቀጣ መቅጫው አላማውን ነገራቸዋል። ቀጥሎ የሚቀጣ እኮ አላማ አንተን ካለህበት ወደ ማቹሪቲ ለማምጣት ነው። መቅጣት የሚለውን ቃል እንደውም ባትወስዱ ደስ ይለኛል። ዲሲፕሊን ሲያደርግህ ወይ ደግሞ አንተን ማቹር ለማድረግ መንገዶች ሲጠቀም የሚለው ነው። መቅጣት የሚለው ቃል ኔጌቲቭ ነው ውስጡ ሴንሱ። ልክ አባትና በልጅ መካከል ያለ ዲሲፕሊን ነው የሚያመለክተው እንጂ በእስር ቤት ያለ ዲሲፕሊን አይደለም። መቅጣት ግን አሁን በብዙ አቅጣጫ ልንጠቀምበት እንችላለን። ስለዚህ በሚገስጽ ጊዜ አትድከም፣ ብቻ ተስፋ አትቁረጥ። እንደ ዕብራውያን ሰዎች አያችሁ የሚላቸውን ተስፋ እየቆረጡ ነው፣ ወደኋላ እየተመለሱ ነው። ተስፋ አትቁረጥ፣ ፌንት አታርግ ብሎ ሲነግራቸው ታያላችሁ። አንድ ታሪክ አንብቤ ያለው ስለ በብሉይ ኪዳን አንድ ኮሜንታሪ የሚሰራ ሰው የሚጽፍ ሰው ሲናገር መከራ የሚለውን የብሉይ ኪዳን ትርጉም ብዙ ቦታ የወሰደው ልክ ይሄ አንዳንድ ታውቃላችሁ፣ አገራችን የሆነ ዱላ አለ ረጅም እና የሆነ ወይ ሰፌድ ላይ ምናምን ያስቀምጡና ገብስ ወይ ምናምን ስንዴ ይወጉታል፣ ሾጥ ሾጥ ያደርጉታል እና ሲመቱት ገለባው ወደ ጎን፣ ስንዴው ወደ ጎን ይቀራል። ከዛ ፍ ነው የሚሉት
እና ያቺ ነች ይላሉ። ያቺ ዱላ ነች መከራ ተብላይ ተከሰች። እና ያንንም ዱላ የሚወረውረው ጫካኝ መስላል ፊቱ ሲመታው ግን ለስንዴው አይደለም ታርጌትም ያደረገው ስንዴው ለመስበር አይደለም በስንዴዋ ላይ የተጣበቀውን ገለባ ለማውጣት ነው። እናንናን ግዜ የተጣበቀብን ገለባ ቾጥም ያደረግ ነገር ሊመጣብን ይችላል ይመጣብን ይሆናል ንይገጥመን ይችላል እግዚአብሔር ሁኔታዎችን ይጣቀምባቸዋል ግን ባለመዛል የዲሲፕሊንን አላማ ማቹሪቲ እንደሆነ እኛን ወደ እድገት ለማምጣት እንደሆነ ማወቅ በጣም ይጣቀመናል። እና የሚያነሳላቸው አትድ ከመዋትዛሉ ይላቸውና ለምን እግዚአብሔር አባ ስለሆነ ነው የሚቀጣቹ ተቃላሪ ነው እኮ እስቲ አሁን ምንድነው የሚባለው እስቲ በዚህ ዘመን ስለመቀጣት ስለ ዲሲፕሊን ሲነ እግዚአብሔርም አባት ሆነ አይቀጣህም ነው እግዚአብሔርም አባት ሆነ ነው እግዚአብሔርም አባት መሆኑ ምንሱ አለ መቅጣቱ ነው ነው ኖ አይደለም እንደውም ይላል ተመልከቱ ሚነግረው ምሳሌ የሚሰጠው እንደውም እኮ እግዚአብሔር እንደ ልጆች ይዟቸዋልና የተቅጣስን ምክር ታገሱ ለመሆኑ አባቱ ማይቀጣው ልጅ ማን ነው ቀጥታ ያመጣል ልጆች ሁሉ በሚቀጡበት ቅጣት ተካፋይ ካልሆናችሁ ዲቃሎች እንጂ ልጆች አይደላችሁም። ምን ማለት ነው ዲቃላም ያቀ? አቀል አጣቁ? ምን ማለት ነው? እሺ አሁን ቤት ውስጥ እናት አባት ልጅ ቢኖሩ ምን ማለት ነው? ልጁ የማን ልጅ ነው ማለት ነው? ወይ የእናትየው ነው። ስለዚህ አሁን በዚህ ኮንቴክስት የእናትየው ነው ማለት ነው። አይደለ? ምክንያቱም አባቱ ማይቀጣው ዲቃላ ከተባለ አሁን ምንድነው? አንድ ቤተሰብ ውስጥ እናት አባት ልጅ አለ። ልጁ ከእናትየው ነው የተወለደው። ስለዚህ ባባቱና በልጁ መካከል የህይወት ኮኔክሽን የለም የህይወት ትስስር የለም። ስለዚህ አባቱ ይሁን ልጅ እንደም ያስበው ይሄን ልጅ ዲሲፕሊን እንዲያርግ ያስባል። ግን ልጁ ምን ሊለው ይችላል? አንተ አባቴ እኮ አይደለም ለምን ነው መቀጣኝ ሊለው ይችላል። ምን አገባ በኔ ላይ ሊለው ይችላል። እናትየዋ ደግሞ አስተዋይ ካልሆነች ደግሞ ለጅ ለምን ነው መታው ልትት ይችላል። ስለዚህ አባት ዲቃላ ልጅ ቤት ውስጥ ያለው አባት አማርኛው ነው ቢለው እንጂ ይሁን ይቀፋል አማርኛው ግን ያለው አባት ሳቃቃል ውስጡ ሲሳቃቃል ልጁን ዲሲፕሊን ማረግ በሚፈልገው መልክ ለመቅረጽ ቢያስብም ለመቅረጽ የሚችልበት ኮንፊደንስ ግን የለውም። ለምን ልጅ ስላል ከሱ ስላል ወጣ። ይሄ ነው የሚነግረን እግዚአብሔር ዲቃል አይደላችሁ ልጁ ናችሁ ከሱ ነው የወጣችሁት የፍጥረቱ የበኩራት እንድንሆን በእውነት ቃል አስቦ ወለደን ይላል ያዕቆብ ሲነግር። ስለዚህ ከሱ ነው የተወለዳችሁ ከሱ ነው የወጣችሁት ከሱ ነው የወጣችሁት ከሱ ህይወት ተካፍላችኋል ከሱ ደም ነው የተካፈላችሁት። ስለዚህ ልጆቹ ናችሁ የራሳችሁ ናችሁ አይሳቀቅም ይቀጣችኋል አይሳቀቅም። በሱ ካራክተር በሚፈልገው ጨዋነት ውስጥ እንድትገቡ ይፈልጋል። እንኳን እግዚአብሔር አይደለም ይላል አሁን ቀጥሎ አቡት እግዚአብሔርን የሥጋ አባቶቻችን አያችሁ እንዴት እንደሚያነሳ እንደሚያገነ የሥጋ አባቶቻችን እንዴት ነበር ይቀጡን የነበር ከዚህ በላይ እኛ ሁላችን የሚቀጡን ምድራዊ አባቶች ነበሩን እና ከብራቸውም ነበር እኔ ገርመኛል በጣም ነገር እዚህ እንደው ጥሩ ነው የኔም ስላለች አባቷም ስላለች ዱሮ እንዴት እንደገረፋት ሊነግሩ ደስ ይለኝ ነበር ወጥ እንዴት እንደተቀጣ ግን አባቴ ማለት አትል ሳይየው ማለት እኔ በጣም አንዶም አንዶ ዳጄ ሲነግረኝ ታጥኗል በእንትን በበርበሬ አንዶ ዳጄ ደሞ አስራው ታድረው ኪችን ውስጥ አስር ያድር ያለ ጧት ወደ ስራ ሲሄድ 5 ላይ አልወጣልም ይያለኝ ይሄዳል አባት በጣም ኤክስትሪም ነው አይደል ይሄ በጣም ለኛ የመጨረሻው በጣም ኤክስትሪም ግን ልጆቹ አባዬ ነው የሚሉት በጣም ይገርማችሁ ነገር ስቲል አባዬ ላሉ ስቲል ማዬ ላሉ የሚቀጧቸውን ሰዎች ለምን ስትሉ ምድራዊ አባቶቻችን የሚቀጧቸው ለምን እንደሆነ ፐርፐሱ ስላወቁ ነው ጧ እንደሆነ ነው በሰፈሩ ዝሩዬ እንዳልሆን አስቦ ነው እንዲ እንዲያነቦታ እንዳልገኝ ነው ለኔ ብሎ ነው እንዳጠና ነው እንድማር ነው የሚለው የተስተካከለ አመለካከት ነው እንዳጠምዳቸው ያረጋን እንጂ ብለም ጠምዳቸው ይገባል ማለት ነው ይቀጡን ነበር ምድራዊ አባቶቻችን ይልና ዋው ጌታ ይባረክ አሜን በሉ ግዴለም የመናፍስት አባት ይላል ቀጥሎ የሚለው አባቶቻችን መልካም መስሎ እንደታየች ለጥቂት ጊዜ ይቀጡን ነበር ይላል እቺን ቃል ግን ልትርጉምላችሁ ምን መስሎ እንደሚታያቸው መልካም መስሎ እንደሚታያቸው ፐርፌክት ቀጮች አይደሉም ቤተሰቦች አንዳንድ ጊዜ ቆኛ የኔ ልናገር አንዳንድ ጊዜ ወንድም የሆነ ነገር ያጠፋና ሊቀጡ ዱላ ይዘው ያመጣሉ ከዛና አንተ ለምን ነው ይባል ነው ልክ ዞርስ አንተ ራስህ ይዛሪ አራት ሳምንት ተብሎ ተመቀጣል ፐርፌክት ማቀጣጣል ነው የሚቀጡን አንዳንድ ጊዜ ተበሳጭተው ሁሉ በከሌ ሲመጡ ከጎረቤት ይመጡና
አንዳንድ ማለት በትክክል አይደለም አቀጣጣቸው አንዳንድ ፐርፐዙንም አናቀም ይሄን መመታ ለዚህ ነው ሁሉ ተብዬ አላቀም አንዳንድ እመታና ለምን አለቀስክ ተብዬ ነው የሚቀጥለው መመታው ማለት ታዲያ ተመትቼ ላላለቅስ ነው ግን አላማ የለውም የሚቀጥለው ለምን ታለቅሳል ዝም ይላል ቷ ያረጉና ዝም እንዴ ዝም ይባላል ጾታ ተብሮ ቱም አያችሁ እንደሚመስላቸው ምን መስለት ፐርፌክት ቀጮች አይደሉም የምድር አባቶች የምድር እናቶች ፐርፌክት ቀጮች አይደሉም እኛን ካለንበት ትንሽነት ወደ ማቹሪቲ ለማምጣት ሙሉ አይደለም እንትናቸው አንዳንድ ጊዜ ትክክለኛ አቀጣጥ ላይ ቀጥሙን ይችላሉ በአንዳንድ ትርጉም እግዚአብሔር ግን ይላል በሌላ ትርጉም ምንድን ነው የሚለው የመናፍስት አይደል የመናፍስት አባት ግን አያችሁ እንዴት አይነት አጠቃቀም እንደተጠቀመ አያችሁ የመናፍስት አባት እግዚአብሔርኛ እኮ በስጋ አባታችን ነው አይደለም ምናችን ነው ፈጣሪ አይደል ፈጠራቸው እኮ ነው የሚለው ለፍጥረት ላይ ዮሐንስና ማቴዎስ ግን ወለዳቸው ነው የሚለው እኛ ፍጥሩ ብቻ አይደለንም የተወለድን ነን ከሱ ከሱ ወር ይወጣሉ በሌላ ቃል ስለዚህ በእኛና በእግዚአብሔር መካከል ኮኔክሽን አለ ስለዚህ የመናፍስት አባት የሚለው በመንፈስ ስለወለደን መናፍስት አባት በስጋ ፍጥረቱ ልንሆን እንችላለን በመንፈስ ግን ልጆቹ ነን ስለዚህ ብዙ የመንፈስ ልጆች አሉት ጌታ አንድ ቀን በርግጥ ይሄ ስጋችን የተፈጠረው ስጋችን ራሱ ይቀየራል አንድ ቀን የመናፍስት አባት ነው የሚለው አያችሁ የስጋ አባት በዚህ ካደረገ እንዴት ለምን አላማውን ይነግረናል የቅድስናው ተካፋዮች እንድንሆን ሃሌሉያ ስሙ ይባረክ አንዳንድ ጊዜ ሰይጣን እንዴት እንደሚያፍር እኔ ራሱ እያስተማርኩ ይገባኝ አንዳንድ ጊዜ እኮ እቺ ነች እኮ እዚች እቺን ነገር ነው እኮ የሆነ ጉርጓድ ያበጃል ይሁንልሽ ለዚህ ነው የቀጣ ይሄ ለዚህ ነው የመጣብህ ይሄ እንዲህ ስለሆንክ ነው ምናምን ይለናል ኖ ኖ ኖ እግዚአብሔር ማቹር ሊያረገኝ ነው እያሳደገኝ ነው እኔ እድሜ 24 እያለሁ እንደ 40 ዓመት ነበር ማስበው አሁን አላቅም እንዴት እንደማስቡነቱ ምነግራችሁ ግን ለምንድን ነው በየሳስብ በዛን ሰዓት ያለፍኩትን አቋዋለሁ በጣም አንድ ሰው ምናልባት 50 ዓመቱ ላይ ሊያልፍ የሚገባውን ነው ምነግራችሁ በህይወቴ አልፏል እና እነኛ ነገሮች በእድሜ በጊዜ እድሜ ለቤተሰቦች ማስብ ለወንድሞች ማስብ ምናልባት የቤቱ በጣም እንትን ነኝ መካከለኛ ልጅ ነኝ ግን እንደ ቤቱ ታላቅ ልጅ ነበር ትሪት ምደረጉ ራሱ ይሄ ከየት ነው መጣው ብዬ ሳስብ ግን መከራ ማቾር ያረጋል እድሜ ከሚሰጠው ምናልባት የበለጠ ነገር እግዚአብሔር በዛ ውስጥ ያስተምራል ማለት ነው እና አባት የሚወደውን ነው የሚቀጣው እናንተም ልጅ ስለሆናችሁ ነው የምትቀጡት ለዚህ ነው የሚያልፍብን ከቅድስናው ተካፋይ እንድትሆኑ ነው ቅድስናው የሚለው ባህሪ ነው የሚነግረን እንግዲህ ቅድስና ሶስት ነገር አለው አይደል ካሁን በፊት በብዙ ሌላ አቅጣጫ ተመራል የመጀመሪያ እኛ መጀመሪያ ላይ ጀስቲፋይድ ሆነናል እንላናል ክርስቶስ መንፈሳችንን ሲያስነሳው ቀደሰን አይደል ልጁ ስንሆን እኮ ተቀደሰን ነው ልጁ የሆነው ግን ዕብራውያን ላይ ወደኋላ አንድ ክፍል ምናልባት ቦታው ነው ማላስታውሰው የሚቀደሱትንም ቀደሳቸው ይላል ማለት ቅድስና አንዴ በህይወታችን የሆነ ብቻ ሳይሆን ሳንቲፊኬሽን የምንለው ይሄ በህይወታችን በየቀኑ የሚከናወን ሌላ ቅድስና አለ እሱ ነው የሚያወራው ባህሪ ቅዱስ ባህሪ ይህ ነገር መናገር ፈልጎ ማይናገር ለማማት ፈልጎ ማያማ ለመሳደብ ፈልጎ ማይሳደብ ለመስረቅ ፈልጎ ማይሰርቅ ለመዋሸት እየፈለገ ማይዋሽ ይሄ ፐርሶናሊቲ ነው ቅዱስ የምንለው በአዲስ ኪዳን ስታመጡት ይሄ በክርስቶስ እኮ ፖዚሽናሊ እኮ ቅዱስ ነን ፖዚሽናሊ እኮ እኛ እኮ ቅዱስ ነን ግን ደግሞ ያንን ፖዚሽናሊ የሆነውን በምድር ስንኖር የምንሆንበት ህይወት ነው ቅድስና ከእርሱ እንድንካፈል ይላል ለካ የምናልፍባቸው አጣብቅኞች ለካ እኛን ለካ ባህሪያችን ላይ ተጽዕኖ ያመጣሉ አዎ ባህሪያችን ላይ ተጽዕኖ አላችሁ አዎ ቁጥር 11 ላይ ቅጣት እኮ በወቅቱ ደስ የሚያሳይ ነገር አይደለም በምኑ በወቅቱ እየተመታችሁ ምታስቡ ቶ ያርኩ ስለኔ ብሎ ነው ማለት አይቻልም ቅጣት በወቅቱ እናስተማመው እንትኑ ነው መከራውን የሚመጣው ነገር ላይ ነው ያለነው አቴንሽናችን ዋይ እንጣገሳል ግን ለለመዱት ይላል ለለመዱት የሚለው ቃል ቅጣትን መልመድ ማለት አይደለም ቅጣት ተለምዶ ከተለመደማ ሳይንስ አናረገው ለለመዱት የሚለው ቃል በቅጣት የሚመጣውን ውጤት ለገባቸው አያችሁ በአንዳንድ እግዚአብሔር በሚያሳልፉን ከፍም ዝቅም በሚሉ ሁኔታዎች ውስጥ የሚመጣውን ውጤት ለገባቸው ግን እግዚአብሔር የተባረከው ለነሱ የሰላም ፍሬ የጽድቅን ፍሬ ያፈራላቸዋል እግዚአብሔር የተመሰገነ
ያፈራላችኋል። አሁን የዕብራውያን ሰዎች የሞገተ ያለው በመከራችሁ ቆ እየተመለሳችሁ ያላችሁት ወደኋላ እየዛላችሁ ያላችሁት በነፍሳችሁ እየደከማችሁ ያላችሁት ተስፋ እየቆረጣችሁ ያላችሁት መከራው አይደለም ስለ መከራው ያላችሁ አመለካከት ነው የሚያል። ሰው ሚደክመው ስለ መከራ ያለው አመለካከት ሲበላሽ እንጂ መከራው አይደለም ያደክመው። ስለዚህ ሲንቀኝ ልክ እግዚአብሔር አንዳንድ የሚያሳልፈን ሁኔታዎች ስለነሱ በጎ አመለካከት ሊኖረን ይገባል። ለለፍ ይጭ እንደውም በጎ አመለካከት ስለ እንደውም አንድ ነገር ትዛልኝ አላሰብኩት። እስቲ ሮሜ ምዕራፍ 5 ላይ ሂዱ። ሮሜ ምዕራፍ 5 ላይ ቁጥር 3 ላይ በዚህ ብቻ አይደለም ይላል በሌላ ነገር ከላይ እንመካለን ብሎ ነበር። በዚህ ብቻ ሳይሆን በመከራችንም ሐሴት እናደርጋለን አለ። ምን ማለት ነው በመከራ ሐሴት ማድረግ መደሰት? እንግዲህ እነ ጳውሎስ ያልፉበት የነበረውን ታውቃላችሁ። ሐሴት እናደርጋለንና ምክንያቱም መከራ ትግስትን፣ ትግስትም ጽናትን፣ ጽናትም የተፈተነ ባህሪን፣ የተፈተነ ባህሪም ተስፋን እንደሚያደርግ አውቀን ነው ይላል። አያችሁ በመከራችን ምን ይለናል? እነ ጳውሎስ በምን አቲቲዩድ ሆነው ነው የታገሱት? አይታችኋል አይደል የጻፈውን? በባህር ውስጥ ፍራቻ፣ በወንድሞች በኩል ውጊያ ነበር፣ ፍራቻ ነበር፣ በርዛት፣ በምግብ ማጣት፣ በምን ልበላ፣ በየብስ ውስጥ ፍርሃት፣ በዚህ ሁሉ አለፈን። ያለፈበትን መከራ ሶስት ሚሽነሪ ጉዞዎችን ባደረገበት ጊዜ ከአውሬ ጋር ታገልን ይላል። የእውነቱን ነው፣ ከሰው አውሬ ማለቱ ነው በእርግጥ። ከአውሬ ጋር ታገልን፣ ከሐሰተኛ አስተማሪዎች ጋር ታገሉ። በቤተ ክርስቲያን እንኳን የሚገባውን የሚበላበትን ነገር ይሰጠው አልነበረም። መብቱን ትቶ ነበር የሚያገለግለው። እና በዚህ ውስጥ መከራ እያለፈ እንዴት ሮጦ ጨረሰ? እንዴት ጨረሰ ግን ስትሉ ይነግረናል። እኔ ስለ መከራ ያለኝ አመለካከት ተፈውሷል ይላል ጳውሎስ። ሃሌሉያ፣ ስሙ የተባረከ ይሁን። ተፈውሷል። መከራ ውስጥ ማለክ ቪክቲም መሆን አይደለም። በመከራ ውስጥ ማለፍ ማለት በአንዳንድ ነገሮች ውስጥ ማለፍ ማለት የሆነ መበላሸት ማለት አይደለም። ከእግዚአብሔር ራዳር ውጭ መሆን ማለት አይደለም። ስሙ የተባረከ ይሁን። ሃሌሉያ መሆን አይደለም። በአንዳንድ ነገሮች ውስጥ ህይወታችሁ ሊያልፍ ይችላል። ኮንፊደንሳችሁን ጠብቁ ጠብቁ። ያላችሁን ስሜት ሲስተካከል ለምን ስትሉ ምክንያት አለው። መከራው ምንድን ነው? ትግስትን እውነት እኮ ነው ሲያልፍ ጠጥቆ ነው ትግስት። ትግስትስ የተፈተነ ባህሪን ማለት ልክ አንድ ወርቅ በውስጡ የሆነ ነገር ከላዩ ላይ የተጣበቁ ቆሻሻ ወጥቶ ንጹህ ራሱ ብቻውን እንደሚሆን ማለት ነው። መፈተን የሚል ቃል ብዙ ጊዜ ካያችሁ በእሳት ለማለት ነው። የተፈተነ ባህሪስ ተስፋን ምን ማለት መሰላችሁ? በአጭሩ አንዳንዴ በምድር ላይ ጥብቅ ብለን ምድራዊ እንዳንኖር በምድሪቷ ቷ ስታደርገን መቼ ነው የምትመጣው? የሰማዩን እናስባት። መቼ ነው የምትመጣው የምትገላግለን? ብዙ ሰዎች በምድር ላይ የተመቻቸን የነበረን ሰዎች ፓንዳሚክ ከዚህ ሲያራርጠው ጌታ መምጫው ደርሷል እያለ ነበር። መከራ ትግስትን፣ ትግስት የተፈተነ ባህሪ ተስፋ እንድናደርግ ያደረገናል። ታውቃላችሁ አንዳንድ ጊዜ ሰዎች ይመራቸው ጌታ መተ በገላገል ከሄል ጥሩ ነው ይሻላል። ጥብቅ ከማለት ምድር ላይ የምትመጣዋን ዓለም ተስፋ ማድረግ ይሻላል። የሁላችሁ እግዚአብሔር ከምድር ሊያላቅቀን ነው የሚፈልገው። ስሙ ይባል። ሊያላቅቀን ይፈልጋል። ይህ ምድራዊ አስተሳሰብ እንዲኖረን አይፈልግም። ምድራዊ በላ፣ ጠጣ፣ ነዳ፣ ቤሰራ፣ ሞተ እግዚአብሔር አይፈልግም። እነ ምዕራፍ 11 ላይ እነ ሄኖክን አይተናቸዋል። እከሌ በላ ጠጣ ሞተ፣ እንትና አለ ወለደ አገባ ሞተ ሲባል ኖርምን ቀየር አንቲክሎክ ዋይዝ ሄደ ብለናል። በዛ በሞት ዘመን ላይ ሞትን ስኪፕ አረገ ብለናል። ለምን 300 ዓመት አብሮ ከጌታ ጋር 200 ምናምን ዓመት አብሮ ተራመደ ብያቸዋል። እንዴት ነው የተራመደው? በትግስትና በጽናት ነው። ሄኖክ እኮ አካሄዱን ከእግዚአብሔር ጋር ሲያደርግ መከራ ውስጥ አልሄደም ማለት አይደለም። ችግር ውስጥ አላለፈ ማለት አይደለም። ያን ሁሉ መከራው ከእግዚአብሔር ጋር እኩል ሲሄድ እኮ በብዙ ነገር እያለፈ ይሆናል። በሱ ጄኔሬሽን ውስጥ ምናልባት አንዳንዶች ሞኙ ሄኖክ ተብሎ ሊሆን ይችላል። ግን ከእግዚአብሔር ጋር ነው ወክ ማድረገው። ጨከነ። ዓለማዊ ሆኜ አልሞትም አለ። ስጋዊ ሆኜ አልሞትም አለ። ተራ ሰው ሆኜ አልሞትም አለ። ለጌታ ዓላማ ኖሬ እሞታለሁ። መጨረሻ ምን አለ? ሞተን ዘለለው ይላል። ስሙ እየተባረከ ይሁን። እናንተ ሰዎች፣ ሰው ሁሉ በሚሞትበት ዘመን ሞትን የዘለሉ ሰዎች አሉ። ለካ ስኪፕ አረገ ይለዋል በእንግሊዝኛ። ሞትን አለፈው። ሞት ያልመታው ሰው የለም። እሱ ጋር ሲደርስ ግን ሸወደው። ለምን? ከእግዚአብሔር ጋር መካሄዳቸውን ያደረጉ ሰዎች። እግዚአብሔር ስሙ እየተባረከ ይሁን። ስለዚህ በመከራችን ደስ ይበላችሁ። ሌላ ቴዎሎጂ ወገኖቼ፣ ከባድ ነው። በዚህ ዘመን ይህን ማለት ራሱ ከባድ ነው። ግን እውነቱን ነው ነገራችሁ፣ ቃሉ የሚለን ይሄ ስለሆነ በመከራችሁ ደስ ይበላችሁ። ደስ ይበላችሁ ነው የሚለው። ደስ ይበላችሁ። እነ ጳውሎስና እነ ሲላስ በእስር ቤት ሆነው
እጃቸው ተጠርቆ ደም ከውስጣቸው እየወጣ ተደብድበው ፌንት ሊያረግ በደረሰ ሰውነት የዘመሩት ተስፋ ያረጉት ነገር ስለአለ ነው እንጂ መከራም ያዘምር ስለሆነ አይደለም። እየዘመሩ ክብር ለጌታ ይላሉ። ይሄ ሰውነቴ በኔ ላይ ያለው ሰውነቴ ቢሰዋ እንኳን እኔ በህይወት አይደለም በሞቱ በመስለው በሞት እንኳን በመሞት እመኛለሁ አለ። ለምን በሞት እንድመስለው ሰምፈልክ ወገኖች ተመኝቶ ያለፉት እሱ ነው። መልካሙን የእምነት ገድል ተጋደልኩ፣ ሩጫዬን ፈጸምኩ፣ ሃይማኖቴን ፈጸምኩ፣ ሩጫዬን ጨረስኩ ያሉት ዝም ብሎ አይነት ሩጫ አይደለም። የመከራ ሩጫ፣ የችግር ሩጫ። እንዴ ተውት፣ ሩቅ ለምን ትሄዳላችሁ? በሽታ በላዩ ላይ ስላለ እንኳን ስለ መውጊያዬ እንኳን ለመንኩኝ። ከኔ ላይ ወሰድ ዘንድ እንደሆነ ደጋግሜ ጸለይኩ። ጸጋዬ ይበቃል፣ ኃይሌ በድካም ይገለጣል። ጽድ ቀጥ ብላለሁ። እንዴ እግዚአብሔር ሌሎችን እየፈወሰ እሱ አልተፈወስም። እኔ ስለ አብርሃም በጣም ነው የሚገርመኝ። አብርሃም እኛ ብዙ ጊዜ እንደሆነ አብርሃም አልወለደም፣ አብርሃም አልወለደም። እንዲህ አብርሃም እኮ ጸሎቱ ሌላ ሰው ወልዷል በሱ። አንዳንድ ጊዜ እኮ የእኛ ጸሎት መልስ መልሶ እኛ መልሱ ላይ መለስል ይችላል። ይሄ ነው የሚታገስ ይፈልጋል እግዚአብሔር። ታገስ እናሂድ። አያችሁ አብርሃም እኮ ስታዩት ወይ ነገሩ እግዚአብሔር አልሰማኝም እንዳይ ሌላ ሰው ቤት ሄዶ ተሰማ። አያችሁ በጣም ከባድ እኮ ነገር ነው። እሱ ሄደና እነ ንጉሱ ምን አለው? አቢም እዛ የንጉሱ ቤት እንዲህ አይነት ሚስቴን እህትን ምናምን ብለህ ችግር ስለፈጠር በመውሰዱ ምክንያት ተረግሟል ቤቱ በሙሉ። ስለዚህ ሂድና ጸልይለታል። እንዲሁም ለምን አለው ለንጉሱ መጣ ነቢይ ስለሆነ ይጸልይልህ ትወልዳላችሁ አለው። ሲመለስ እሱ አልወለደ ግን ምን አለ? ጸና። ሄደ እኮ ነው የሚለው። አረ አሜን አሜን አሌሉ። ሄደ ነው የሚለው። አንዳንድ ነገሮች በህይወታችን እንድንሄድ እግዚአብሔር ይፈልጋል። እንድንሄድ የነገሮች መዘግየት አላማ አለው። የነገሮች አለመሆን አላማ አለው። ወገኖች ወይ ነገሮቻችንን ሳይሆን ከነገሮች በስተ ያለው ነገር በመንፈስ ባካችሁ እግዚአብሔር አይነችን ይክፈትልን። አይንሽን ይክፈት፣ አይንህን ይክፈት እግዚአብሔር። አይኔን ይክፈት በዚህ ማታ በጌታ በኢየሱስ ክርስቶስ። ወገኖች ወይ ዝም ብሎ ዓለማዊነት የሆነ ነገር በቃ ዝም ብሎ በቃ እዚህ ምድር ላይ ነው በቃ ነገር ሁሉ አይደለም፣ ሌላ ዓለም አለ። ኦ እግዚአብሔርን ለዚች ምድር ብቻ ተስፋ አድርገነው ቢሆን ከሰው ሁሉ ይልቅ ምስኪን ነን አለ። ምስኪን ነን እኛ። ጌታን ለእንጀራ ከሆነ ተስፋ አድርገነው ከሆነ አባቶቻችን አልበሉም፣ በደንብ አልበሉም። ሲንከራተቱ ነው ቆዳ ለብሰው ይዘው እየጨረሱ ዘመናቸውን አንዳንዶቹ። አይደለም ሌላ ተስፋ አለን እኛ፣ ሌላ ዘመን አለ፣ ሌላ ከተማ አለችን ይላል። ስሙ የተባረከ ይሁን። ይስተካከል ይስተካከል። በጣም ኖር ነው ስለ ክርስቶስ እግዚአብሔር ማቹር ሊያደርጋቸው በመከራ ውስጥ የሚያልፉን ሰዎች ልክ እንደ ተረገሙ መቁጠር ትክክል አይደለም፣ ትክክል አይደለም። የእናት የአባት መንፈስ ነው እሱ ማለት ትክክል አይደለም። እግዚአብሔር ያሳልፋል፣ ሰዎችን ያሳልፋል። እግዚአብሔር ሰዎችን ማቹር ሊያደርግ በነገሮች ውስጥ ያሳል፣ በማጣት ያሳልፋል፣ በመታረዝ ያሳልፋል፣ በመራብ ያልፋል ሰው። ይሄ ሊገባን ይገባ። ይሄ የባይብል ቴዎሎጂ ይሄ ነው የሚነግረን፣ የእኛ አይደለም። ቴዎሎጂ መጽሐፍ ቅዱሳዊ አስተምሮ ነው መሆን ያለበት የምናስተምረው። ወገኖቼ በጣም ብዙ ሰዎች ተስፋ ለምን እንደቆረጡ ታውቃላችሁ? መታመም የለባችሁም ተብሎ ስለታመሙ፣ መቸገር የለባችሁም ተብሎ የተማሩ ሰዎች ሲቸገሩ ጌታን ትተዋል፣ የለም ስላሉ። ይሄ አባቶቻችን እንደዛ አሉ። የፈሪዎች ነው እሱ ወንጌል። ይሄ ወንጌል የፈሪ ነው። መከራን የሚፈሩ አቮይድ ማድረግ የሚፈልጉ ነው። የነ ጳውሎስ ወንጌል ይሄ አይደለም። እናልፈዋለን የሚሉ እንመካለን። በምን በመከራችን። የኢየሱስ ወንጌል የቱ ነው? ብትወልድ እቺ ጽዋ ከኔ ትለፍ፣ እንደ ፈቃድህ አለፈ፣ በክሮስ በመሰቀል ውስጥ አለፈ። ጌታ ሆይ አይኖቻችንን ክፈትልን። ይሄ ነው የምለው፣ አይኖቻችንን ክፈትልን። በዚህ ዘመን ወደ ማጠቃለያው ልምጣ። ለምንድን ነው የደከሙት በመከራችሁ? የዕብራውያን ሰዎች በመከራ ውስጥ ስለ መከራ ያላቸው አመለካከት ትክክል ስላልነበረ ነው፣ ትክክል ስላልነበረ ነው። ለዚህ ነው እሱን ለማስተካከል ወደ ምዕራፍ 12 እዛው ላይ ቁጥር 1 ላይ መታችሁ ስትመለከቱ ስለ አንድ በመከራ ስላለፈ የእምነታቸው ጀማሪ ይነግራቸዋል። በፊታቸው ያለው ሩጫ በትዕግስት እንሩጥ፣ የእምነታችን ጀማሪና ፍጹም አድራጊ የሆነውን ኢየሱስን እንመልከት ይልና እርሱ በፊቱ ስላለው ደስታ በመስቀል ታግሶ የመስቀሉንም ውርደት ንቆ በእግዚአብሔር ዙፋን ቀኝ ተቀምጧል ይላል። ምንድን ነው ኢየሱስ ውስጥ የነበረ የመከራ አመለካከት? እኛ ምሳሌያችን ኢየሱስ ነው። ህይወታችን የክርስትናችን ጀማሪ ጌታ ኢየሱስ ነው። ምንድን ነው እሱ ውስጥ የነበረው አመለካከት? ውስጥ ኢየሱስ ላይ መከራ ምን ነበር የሚያስበው? ኢየሱስ ስልጣን ነበረው የመብላት ዳቦ። ይህን ዳቦ ይህን ድንጋይ ዳቦ አድርግ ሲለው ግን ነው ያለው። ያለ ጊዜው ያለ እግዚአብሔር ሰዓት የመጣ ዳቦ ይቅርብኝ ያለ
ያው ክርስትና ያደግን ስንመጣ ድንጋይ ወደ ዳቦ ወደ ማድረግ አይደለም እንመጣው የምንችለውን ወደ መተው እንመጣለን ስለ ክርስቶስ መብላትን ያለ ጊዜው የሚመጣ ዳቦ ይቁም ያለ ጊዜው የሚመጣ እንጀራ ይቁም ጌታ ኢየሱስ ክርስቶስን ያረጋው እርሱ ውርደትን ናቀው ይላል አቤት ባለፈው ነግሬያቸዋለሁ እኛ ምን ፈራ ውርደት እኮ ነው ኢትዮጵያ ውስጥ ሰዎች ጌታን ሲቀበሉ ቤተሰብ ሚለው ምን እንደሆነ ተቀላጩ ልታወርደኝ ነው ውርደት ነው ሰሚፈራው ሌላ ነገር አለ የሚፈራው ብንቸገር ስንቸገር ምን ነው ትይመረው ደሞ እንዳይሰማህ ጉዴ ተቸገርሽ ተብሎ እንዳልጓረድ አረ ብዙ ነገር አለ አንዳንድ ነገሮች እንዳንጓረድ ነው እንጂ ሌላ ነገር አለ የሚፈራው ብዙ ነገር ከውርደት ጋር እናገናኘው ኢየሱስ ጌታ ምን አረገ ውርደትን ናቀዋ ውርደት አንተ ማለት ለኔ ምንም አይደለም ሽም የመጨረሻ በህይወቱ መናቅ ያለበት ውርደትን ነው ውርደትን ንቆ በፊቱ ስላለው ደስታ በመስቀል ታግሶ ይላል አያችሁ ኢየሱስ ምን ነበር ያየው ከመስቀል በኋላ ያለውን ክብር አይቷል አያችሁ ስለመከራ ያለን አመለካከት ምን ሊሆን ይገባል ይላችሁ አመሰላችሁ እንዴ ዝም ብሎ የሆነ ነገር መጣብኝ ያላችሁ አታላዝኑ ወደ ኋላ አትመለሱ ተስፋ አትቁረጡ ጌታን ወደ መተው አትምጡ ምን አርጉ ይሄ መከራ ለክብር ነው ይሄ ለክብር ነው ታግሶ በመስቀል ታግሶ እግዚአብሔር አብቀኝ ተቀመጠ መከራ ቋሚ አይደለም ስለ መከራ ይሆን የሚገባ መልካክ ልንገላችሁ ቋሚ አይደለም ፐርማነንት አይደለም ያልፋል ይገርማችኋል እኔ ባለፈው መነግራችሁ እንደሆነ አላቀም በአንድ ቦታ በቤተክርስቲያን የገጠመንን ሀዘን ምንም ያልሆነ ሰው አፕስቴር ሆኖ ዳውንስቴር ምግብ እየጠበቀ እየመጣ ወደ ጌታ ሄደ እንሄዳለን ወደ ጌታ እንሄዳለን አንዳንድ ጊዜ የአሜሪካ ስትረስ ዘላለም ነዋሪ እንደሆነ ነው የሚመስለው ሩጫችን ስትረሳችን ጭንቀታችን ስታዩት አይደለንም እኮ ኧረ አይደለንም ወገኖቼ ቀለል አድርጉ ግዴላችሁ ተክታችሁ ስሩ ግን ቀለል አድርጉ አንዳንዱ ሲሪየስነት ወደ ሞት የሚወስድበት የጭንቀቱ ስትረሱ ዲፕሬሽን ወደ ሞት ሰዎችን ይወስዳል ኧረ ለየትኛው ዓለም ነው በጣም ነው ይሄ አስተሳሰብ ክርስቲያን ሊኖር ገባ እኛ ዘላቂ አይደለንም እንተጋለን እንሮጣለን ግን አንጨነቅም ለምን ቋሚ አይደለም መከራችን በምድር ያለው መከራም ቋሚ አይደለም ይሄ አመለካከት ሊኖረን ይገባል መጨረሻ ላይ ሶስት ሐሳቦች ነግሮ ይጨርሳል እሱ ልንገራችሁና እናብቃ ኦን ታይም ነን ስለዚህ ምን ብለዋል እነኚህ ሰዎች ላልተዋል ከላይ ጀምሮ ስለምን ነበር እየነገራችኋል አሁን እቺን ስታዩ በጣም እንዲገናኝላችሁ ፈልጋ መጽሐፍ ስናጠና እንግዲህ ጥቅሙ ይሄ ነው ስለዚህ የዛለውን ክንዳችሁን የደከመውን ጉልበታችሁን አበርቱ አንካስታው እንዲፈወስ እንጂ የባሰውን እንዳያነክስ ለግራችሁ ቀና መንገድ አብጁ ከላይ ምንድን ነው እየተናገረ የነበረው ከምራፍ ሩጫ አስተሳሰላችሁ ስለ ሩጫ አይደለ ከፊታችን ያለውን ሩጫ በትግስት ኑሩት የምድር ኑሮ ሩጫ ነው በሩጫ ውስጥ የሚከሰት ነገር ይነግራችኋል ሩጫ ውስጥ የሚከሰተው ምንድን ነው ክንድ ይዝላል ጉልበት ይዝላል ይደክማል እንደገና ደግሞ ያነክሳል እግር ስለዚህ እነኚህ ሶስት ነገር ያነሳላችሁ ልክ እኮ ነው አንዳንዴ በክርስትና ጌታን ካገኛችሁ በኋላ እየሮጣችሁ መንገድ ላይ ጉልበታችሁ ዝሎ አያውቅም ግራችሁ አንክሶ አያውቅም እጃችሁ ማንሳት አቅቷችሁ አያውቅም እግዚአብሔርን ማምጣት እግዚአብሔር ብሎ መጠራት እንኳን ከብዷችሁ አያውቅም እጆች ይላላሉ ጉልበቶች ይሰልላሉ እግሮች ያነክሳሉ በምን ውስጥ በሩጫ ለምን በብዙ መከራ ነው የምናልፈው ለዚህ ነው የረጅም ሩጫ የሚሮጡ ሰዎች እኮ መሀከል ላይ አንዳንዴ ይላሉ የሆነ ሩጫው ራሱ ያቃጥላል እግር ጉልበት ያማል መጸለይ ያቅታል ቃል ማንበብ ያቅታል ህብረት ያቅታል ተስፋ መቁረጥ ይመጣል ስለዚህ ምን አርጉ ይላችኋል ሩጫ ላይ ወደኋላ መመለስ አይደለም የሆነ ነገር መጣ ብሎ ወደኋላ መመለስ አይደለም ማድረግ ያለባችሁ የላሉትን እጆች አበርቱ አሌሉያ አበርቱ እግዚአብሔር ይመስገን ተስፋ የሌለ ሲመስል ነው ነው ነፍሴ ሆይ ይነበር ነዳዊት ደስ ሲሉ ነፍሴ ሆይ ለምን ታውቂኛለሽ ለምን ታስጨንቂኛ የፊቴ መድኃኒት በእግዚአብሔር ታመኝ ወርሱን ወገኖች ሆይ ዳዊት የዘመራቸው ዝማሮች አብዛኛው እኔ ያለ ቀድም እንደዘመረው ነፍሴ ሆይ አይዞሽ እውነቱ ነው አበርታ ራስን አይዞ ባይ ጎሽ ባይ የሌለበት ዓለም ነው ያለ ነው አይዞ በለው ወንድምን ራስንም አይዞ በል ነፍስን አይዞ በላት የዛለውን ክንዳችሁን አበርቱ እጃችሁ ጸሎት ደክመን ከሆነ እናበርታ እሱን ቃል ከሆነ ማንበብ የደከመን እሱን እናበርታ መነቃቃት ከሆነ እሱን እናበርታ ህብረት ከሆነ እሱን እናበርታ
ጸሎት ከሆነ እና አብርታ ምንድነው በቃ በህይወታችን ውስጥ የደከመውን ሳይድ እናቋል አብርቷ ይላሉትን እጆች አብርቱ ያነኩሱ እግሮች እንዲፈወስ እንጂ የባሰውን እንዳነክስ በእንግርት ላይ ጆሮ ደግፍ ምን መምሰላችሁ አንዳንድ ጊዜ የሆነ ነገር በህይወታችን ሲሆን ፈውስ ፈልጉ እሺ ተውሉ የእውነት ነው የምነግራችሁ ሩጡ ሊዱ ወደ ጂሮት ሜሪ ሩጭ ወደ አንድ ሰው ሚለን ወደ አንድ ሰው ሩጭ ምክንያቱም መበርታትን ያለብን ግብታችኋል አፎርድ አናረግም አሁን በዚህ ዘመን ላይ መድከም አፎርድ አይደረግም ቀስ ብሎ የቀሩ ሰዎች አሉ የቀሩ አሉ ታውቃላችሁ አንዳንድ ሰው ትናንትና ምን ብሎ ቀስቲ ብሎ የቀረ ሰው ነው የቀረው በቃ እስቲ ምናምን ብሎ ነገር የጀመሩ ሰዎች ናቸው ክርስቶስን የካዱት ወደ ኋላ የተመለሱት አለ ክደት አለ ያገኘነውን ያንን ወንጌል ትቶ ወደ ኋላ መመለስ ሁሉ አለ ስለዚህ ያነከሱ እግሮች የባሰ እንደዛ ነው የሚደረገው እግር ታቀላችሁ የሆነ ነገር ወለም ሲል ምን ነው የሚያረጉት ቶሎ ወደ ላይ አንሳውና ቀስ እንጂ ዝም ብላ አትሄድበት አንዳንድ ሰው እኮ ጸሎቱ ማቆሙ ዋካ ያረጋል ደህና ነኝ ይላል እናንተ ጸሎቱ ቷል መዝሙር ቷል ከጌታ ጋር ክንኝነት ቷል ቃሉ ማንበብ ቷል ግን በሰው ፊት ደህና መስሎ መታየት ነው የፈለገው አረ ቶሎ እግሬ ይታከም ቶሎ እምነቱ ትቷል አንዳንድ ሰው እምነቱ ጥሏል በቃ ብቻ ምን ይቀራል ከቸርች ሰው ምን ይለኛል ያለው ይመጣ ተው ግዴለ ያነከሰው ቆም አርግና ጾም ጸሎት ከሆነ ግባና አከም ምክር ከሆነ ግባና አከም ይሄ ማተም ቶሎ ብለህ አከም ያነከሰው ተዘና እንደገና እንዳይናከም ወይዘው ይሄን ቃል ይወሰደው ኢሳይያስ 35 ነው ኢሳይያስ 35 በብዙ መከራ ካለፈች በኋላ ይሁዳ ከዛ በኋላ በተስፋ የተነገረ ቃል ነው ይከደክሙትን እጆች አብርቱ የላለቱን ግልበቶች አጽኑ ፈሪ ልብ ላላቸው እነሆ አምላካችሁ በበቀል በእግዚአብሔር ብድራት ይመጣልና መጥቶም ያድናቸዋልና በርቱ አትፍሩ በሏቸው ከሚለው ነው ወሰደው በርቱ ነው አያችሁ ሚላቸው በርቱ ነፍሳችሁን አብርቱ እግዚአብሔር የተባረከ ይሁን ወገኖች ሆይ መከራ በምድር ላይ ቅጣቶች አሉ እግዚአብሔር ይጠቀማል ናቹራል የሚያልፉ ነገሮችን እኛን ለመስሪያ አድርጎ ይጠቀምባቸዋል በእነኛ ነገሮች ውስጥ እናልፍ እግዚአብሔር አልከፋብንም ክፉም ስላደረግንም አይደለም አንዳንድ ጊዜ እሱን የልጁን መልክ መምሰል ስለሚበልጥበት እግዚአብሔር ከኛ ኮንፈርት ይልቅ ከኛ ከምናገኘው ማቴሪያል በላይ መልካችን ልንሆነው ያለ የክርስቶስ መልክ ስለሚበልጥበት ያሸናል ይሄ ቴዎሎጂ ነው ትክክለኛ መጽሐፍ ቅዱስ ያስተምረው ነው በዛ ውስጥ ስትሄድ ግን አትፍሩ በርቱ ጽኑ ቆመን ጸልይ ስምህ የተባረከ ይሁን